ተናስልን ተከብራችሁ የሂበር ሬዲዮ አድማጮች ለቱን የሂበር ሬዲዮ ዜናዎችን እናሰማችኋለን የዛሬን 10 ቀን 2014 ዓ.ም ተወለት ዜናዎችን ከመስማታችን በፊት አርስተ ዜናውን እናስቀድማለን አወዛጋቢው በአዲስ አበባ ወሰን ጉዳይ ተስማማን መባል ከየአቅጣጫው ለፌዴሬሽን ምክር ቤት የሚቀርቡ ጥያቄዎች የድርድሩ ጉዳይ የጥቁር ክላሽ ላይ ተሰጠው ምላሽ የህግ ባለሙያው ማስጠንቀቂያ ዋናው ተፎካካሪ አልቀበልም ያሉት የኬንያ ምርጫ ውጤትና ውዝግቡ የሚሉና ሌሎችም ወቅታዊ ዜናዎች አሉን ዝርዝሩን እንሆ ተቃውሞ ሲቀርብበት የነበረው ከአዲስ አበባ ግዛት ወደ ኦሮሚያ ክልል የማካለሉ እርምጃን ተግባራዊ የሚያደርግ ስምምነት አድርገናል ሲሉ አቶ ሽመልስ የሚመሩት የኦሮሚያ ክልልና ወይዘሮ አዳነች አቤቤ የሚመሩት የአዲስ አበባ አስተዳደር በጋራ ገልጸዋል። በአዲስ አበባ ከተማና ፊንፊኔ ዙሪያ ኦሮሚያ ልዩ ዞን መካከል ግልጽ የሆነ አስተዳደር ወሰን ሳይካለል ቆይቷል። በየትኛው ምርከን ባለው አስተዳደር አደረጃጀት መካከል ወሰን አስፈላጊ ቢሆንም በአዲስ አበባና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን መካከል አስተዳደራዊ ወሰን ባለመካለሉ ያት በነዋሪዎች ላይ ከፍተኛ እንግልትና በደል ሲደርስ ቆይቷል በማለት የአዲስ አበባ ግዛት አካል የሆኑትና በርካታ የኮንዶሚኒየም ቤቶች የተገነቡባቸውን ስፍራዎች የሚያካትተውን ወደ ኦሮሚያ ክልል ለማካተት የሚደረግ እንቅስቃሴ የሚያግዝ ወሰን ማካለሉ ላይ ተስማምተናል ሲሉ ዛሬ ስምምነታቸውን ይፋ አድርገዋል። በአዲስ አበባና ኦሮሚያ ተካለሉ የተባሉት አካባቢዎች በኦሮሚያ ፍንፍኔ ዙሪያ ልዩ ዞን ውስጥ በመግባት በርቀት በአዲስ አበባ የተገነቡ ኮንዶሚኒየሞች የሚገኙባቸው ኮዬ ፈጬ ቱሊድምቱ በከፊልና ጀሞ ቁጥር ሁለት የሚገኙበት ወደ ኦሮሚያ ልዩ ዞን የተካለለ ሲሆን ኦሮሚያ የተገነቡ የቆጣሪ ኮንዶሚኒየም ወይም ለቦ አካባቢ ከፉሪና ሃናና ኦሮሚያ ኮንዶሚኒየም ጨምሮ እስከ ቀርሳ ወንዝ ያለው ወደ አዲስ አበባ ከተማ አስተዳደር እንዲካለሉ በማድረግ ስምምነት ላይ መደረሱ ተገልጿል። ከዚያ ውጪ ሁሉም ባለበት ቦታ እንዲያስተዳድር ታሪካዊ ስምምነት ላይ ደርሰናል ሲሉ ከንቲባ አዳነች አቤቤ ተናገሩ ሲሆን በአካባቢዎቹ የትኛውም አይነት መንግስታዊ አገልግሎት አይቋረጥም የትምህርት አሰጣጥ ሂደቱና የተማሪዎች ቋንቋ ጉዳይም በነበረበት ይቀጥላል ብለዋል። ከንቲባ አዳነች አቤቤ ከሚቀጥለው አመት ጀምሮ የኦሮምኛ ቋንቋ በትምህርት ቤቶች መሰጠቱ ተግባራዊ ይሆናል ሲሉ በቅርቡ በምክር ቤት በኃይል ተናግረው እንደነበር ይታወሳል። የመሰረተ ልማት ዝርጋታና ለህዝብ ወሳኝ የሆኑ የልማት ፕሮጀክቶች ለመስራት ከፍተኛ መጓሳቆልና መጓተት ብሎም መቋረጥ አጋጥሟል። ሰባ ፍንጫ ስር ሆነው የልዩ ዞን ነዋሪዎች ልጆች የአንደኛና ሁለተኛ ደረጃ ትምህርት ቤትን ለመፈለግ 40ና 50 ኪሎ ሜትር ርቆ ለመሄድ ተገደዋል። ሌሎች መሰረታዊ አገልግሎቶችም ለማግኘት እንደዚሁ በማለት አስቀድሞ ተቃውሞ ሲቀርብበት የነበረውና ጠቅላይ ሚኒስትሩ ስልጣን ከመውጣታቸው በፊት የኦሮሚያ ክልልን ወክለው ጥናት በማቅረብ እነዚህን አካባቢዎች ለማካተት የተደረገው እንቅስቃሴ ከቻርተሩ ውጪ ነው፣ ህገወጥ ነው በሚል ውድቅ ተደርጎ የነበረ ቢሆንም ጠቅላይ ሚኒስትሩ ስልጣን ላይ ከወጡ በኋላ ዛሬ ስምምነት ላይ መደረሱ ይፋ ሆኗል። የኦሮሞ ብልጽግና ፓርቲ ከፍተኛ አመራሮች የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤና የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ የሚመሯቸው አስተዳደሮች የአዲስ አበባን ህዝብ ወደ ጎን በማድረግ አደረግነው ያሉት ስምምነት የአዲስ አበባን ስፋት የበለጠ የሚያጠብና ለኦሮሚያ ክልል ተጨማሪ አዲስ አበባ አካባቢዎችን የሚሰጥ በመሆኑ ተቀባይነት የለውም የሚል ስምምነቱ ይፋ መደረጉን ተከትሎ ወቀሳዎች ተጠናክረው ቀጥለዋል። ትላንት ባልደራስ ለእውነተኛ ዲሞክራሲ ፓርቲ የ30 ወረዳዎችን ወደ ኦሮሚያ የሚያካልል እርምጃ ውስጡን ተግባራዊ ሲደረግ መቆየቱን ይፋ አድርጎ አስቀድሞ ጠቅላይ ሚኒስትሩ ስልጣን ላይ ከመውጣታቸው በፊት በጥናት ተግባራዊ ለማድረግ የሞከሩትና ነገር ግን ያ ባለመሳካቱ ቄሮን ከኋላ በማደራጀት ተቃውሞ በማስነሳት ስልጣን ከተቆጣጠሩ በኋላ በተረኝነት ስሜት ተግባራዊ ያደረጉት ያለው የአዲስ አበባ ህዝብ ያልመከረበትና ውሳኔ ያልሰጠበት ጉዳይ መሆኑን በመግለጫው ተቃውሞ ማቅረቡ ይታወሳል። የገዢው ኦሮሞ ብልጽግና ፓርቲ ተለጣፊ የተደረገው ቀሳ የሚቀርብበት ኢዜማ ህዝብ ያስተዳደር ውሳኔን የመቀበል ግዴታ የሚኖርበት እንደ ዜጋ ሂደቱ ላይ መሳተፍ የማወቅ መብቱ በአግባቡ ሲከበር ብቻ ነው ማለት ሰሞኑን ባወጣው መግለጫ ድርጊቱን የተቃወመ ሲሆን ይህ ወሰን ማካለል ምን ዝርዝር ውሳኔዎች እንደያዘ በጥልቅ የሚጣራ ይሆናል። ፓርቲያችን ሀገራዊ ምክክሩ ይፈታቸዋል ብሎ ከሚያስባቸው ጉዳዮች አንዱ ይህ መሰል ያስተዳደር አከላለል ጉዳዮች ሆኖ እያለ እንደ ሀገር ያለንበትን ወቅት ከፍተኛ ችግር ታሳቢ ያላደረጉ እንደ ክላስተርና ያስተዳደር ወሰን ማካለል አይነት ውሳኔዎችን እየሰማን ነው ማለት ማን ምን አገኘ ማንስ ምን አጣ በሚል ቁንጽል እሳቤ ሳይሆን ከአግባብነቱና ጊዜው ካለመጠበቁ አንጻር ከፍተኛ ስህተት ሆኖ አግኝተነዋል ሲል ተቃውሞ ነበር። የሂበር ሬዲዮ ወቅታዊ መረጃ ምንጭ ነው። የወላይታ ህዝብ የክልልነት ጥያቄ በህዝበ ውሳኔ እንዲለይ
ተቃዋሚ ፓርቲ ፌዴሬሽን ምክር ቤትን ጠየቀ። የክላስተር አደረጃጀት ህገ መንግስታዊና ህገወጥ ነው ብሏል። የወላይታ ህዝብ ህጋዊ መንገድ ያቀረበው የክልነት ጥያቄ በህዝብ ውሳኔ ምላሽ እንዲያገኝ የፌዴሬሽን ምክር ቤት የወላይታ ህዝብ ዴሞክራሲያዊ ግንባር ወዴግ የጠየቀ ሲሆን ተቃዋሚ ፓርቲ አያይዞን በክላስተር መደራጀት የወላይታ ዞን ምክር ቤት ያስተላለፈው ውሳኔ ታርሞ በአስቸኳይ ህዝብ ውሳኔ እንዲደረግ ጠይቋል። የካድሬዎቹ ውሳኔ ህዝቡን እንደማይወክል ገልጿል። ለወላይታ ህዝብ የሚታገለው ተቃዋሚው ወላይታ ህዝብ ዴሞክራሲያዊ ግንባር ወዴግ በወላይታ ዞን ህዝብ ውሳኔ እንዲካሄድ ጠይቀው ትላንት ሰኞ ናሐሴ 9 ቀን 2014 ዓ.ም ተወለደ ለፌዴሬሽን ምክር ቤት በጻፈው ደብዳቤ ሲሆን ፓርቲው በዚሁ ደብዳቤ ወላይታ ዞንን ከሌሎች ዞኖችና ልዩ ወረዳዎች ጋር በክላስተር ለማደራጀት በዞኑ ምክር ቤት የተወሰነው ውሳኔ የህዝብ ፈቃድና ስምምነት ሳያገኝ የተላለፈ መሆኑን ገልጾ በዚህ ምትክ ህዝብ ውሳኔ እንዲደረግ ሲል ጠይቋል። የደቡብ ክልል ለሁለት የሚከፍለው የክላስተር አደረጃጀት የወላይታ አደረጃጀትን የወላይታ ዞን ምክር ቤት ያጸደቀው ከሁለት ሳምንት በፊት ሐምሌ 23 ቀን 2014 ዓ.ም ሲሆን የዞኑ ምክር ቤት ጸደቀው በዚህ ውሳኔ መሰረት የወላይታ ዞን ከጋሞ፣ ጎፋ፣ ደቡብ ኦሞ፣ ኮንሶና ጌዲኦ ዞኖች እንዲሁም ከባስኬቶ፣ ድራሼ፣ አሌ፣ ቡርጂና አማሮ ልዩ ወረዳዎች ጋር በመሆን አንድ አዲስ ክልል ይመሰርታል። ተቃዋሚው ወዴግ ለፌዴሬሽን ምክር ቤት በጻፈው በዚሁ ደብዳቤ በገዢው ብልጽግና ፓርቲ የቀረበውን የክላስተር አደረጃጀት ህገ መንግስታዊ መሆኑን ጠቅሶ የክላስተር አደረጃጀትን ህዝቡ በድምጽ ያላረጋገጠው ነው በማለት የፌዴሬሽን ምክር ቤት ይህንኑ ተገንዝቦ ህዝበ ውሳኔ እንዲያደራጅ ሲል ጥያቄ አቅርቧል። የወላይታ ብሔር ብቻውን ክልል የመመስረት አማራጭ በህዝበ ውሳኔ መለየት ህገ መንግስታዊ አሰራር መሆኑን ያስታወሰው ፓርቲው ህዝበ ውሳኔ ማደራጀት ህገ መንግስታዊ አሰራር ከዚህ ቀደም ለሲዳማና ለደቡብ ምዕራብ ኢትዮጵያ ህዝቦች ክልሎች ተግባራዊ መደረጉን በማስታወስ ይህ አካሄድ የወላይታ ብሔር ላቀረበው ጥያቄም ተግባራዊ እንዲሆን የፌዴሬሽን ምክር ቤትን በደብዳቤው ጠይቋል። የወላይታ ዞን ከዚህ ቀደም በሙሉ ድምጽ በክልነት ለመደራጀት ውሳኔ ያሳልፎ ውሳኔውን ለደቡብ ክልል ምክር ቤት አቅርቦ የነበረ ሲሆን ይኸው ተግባራዊ ያለመደረጉን ተከትሎ ከአካባቢው በደቡብ ክልል ምክር ቤት ውስጥ የተወከሉ ሳይቀር ራሳቸውን ከምክር ቤት ማግለላቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ ወላይታ ብቻውን ክልል መሆን የለበትም የሚል ውሳኔ መስጠታቸውን ተከትሎ በተደጋጋሚ በተለያዩ መድረኮች ሰብሰብ ብላችሁ አንድ ላይ ክልል መሆን አለባችሁ ሲሉ አስተያየት መስጠታቸውና ይህንኑ ተከትሎ በወላይታ ዞን በተነሳ ተቃውሞ በመከላከያ ሰራዊቱ ከ30 በላይ ወጣቶች መገደላቸውን፣ በርካቶች መቁሰልና መታሰራቸው፣ የቀድሞ የዞኑ አመራሮች ጭምር ታስረው በዋስ መፈታታቸው ይታወሳል። ወላይታ በተደጋጋሚ የክልልነት ጥያቄን ተከትሎ የተለያዩ ተቃውሞዎች ሲከሰቱ የቆዩ ሲሆን ዛሬም ወጣቶች የወላይታ የክልልነት ጥያቄ በአግባቡ እስካልተመለሰ ድረስ የካድሬን ውሳኔ አንቀበልም የሚሉ ተቃውሞዎችን ለማስተባበር ወጣቶች እየተንቀሳቀሱ መሆኑ ታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ህወሓት ምዕራብ ትግራይ እያለ አላግባብ የሚጠራቸው አካባቢዎች ለፌዴሬሽን ምክር ቤት ጥያቄ ማቅረብ ቀጥለዋል። የወገራና የሰሜን አውራጃ ወረዳዎች የጠለምት አማራ ማንነት ወሰን ሰላምና ልማት አስመላሽ ኮሚቴ ለፌዴሬሽን ምክር ቤት ጥያቄ አቅርበዋል። በጎንደር ክፍለ ሀገር የወገራና ሰሜን አውራጃ ወረዳዎች የጠለምት አማራ ማንነት ወሰን ሰላምና ልማት አስመላሽ ኮሚቴ ዛሬ ነሐሴ 10 ቀን 2014 ዓ.ም ለፌዴሬሽን ምክር ቤት ደብዳቤ ማስገባቱና ተቋሙ ደብዳቤያቸውን መቀበሉን የኮሚቴው ሰብሳቢ መምህር ጸጋይ እሸቴ ገልጸዋል። በጎንደር ክፍለ ሀገር የወገራና ሰሜን አውራጃ ወረዳዎች የጠለምት አማራ ማንነት ወሰን ሰላምና ልማት አስመላሽ ኮሚቴ 8 የሚሆኑ አመራሮች አባላቱን በመወከል ወደ አዲስ አበባ የላኩ ሲሆን ለፌዴራል መንግስትና ለተለያዩ የሚዲያና የሰብአዊ መብት ተቋማት የጠለምት አማራ ማንነትና ወሰን ጥያቄ በአጭር ጊዜ እንዲታይ መጠየቅ ተልእኮን ይዘው ወደ አዲስ አበባ መምጣታቸውን ይፋ አድርገዋል። የጠለምት አማራ ህዝብ ከጥንት ጀምሮ በሰሜን አውራጃ ስር በአድርቃይና በጠለምት ወረዳ አስተዳደር ስር ሲተዳደር የነበረ ቢሆንም በሰሜንና በምስራቅ የተከዜ ወንዝ በምዕራብ የወልቃይት ጠገዴና ሁመራ ወረዳዎች የሚዋሰን ሆኖ በጥንቱ ሰሜንና በጌምድር ጠቅላይ ግዛት ስር ቀጥሎም በጎንደር ክፍለ ሀገር በኋላም በሰሜን ጎንደር ክፍለ ሀገር በሰሜን አውራጃ ስር በጎንደር አስተዳደር ክልል ውስጥ የነበረ መሆኑን የኮሚቴ አመራሮቹ አስታውሰዋል። ከህዝቡ ፍላጎት ውጪ የማናውቀው የትግሬ ማንነት በኃይል ተጭኖብን ከአድርቃይ ወረዳና ከጠለምት ወረዳ ተቆርሶ ወደ ትግራይ የተወሰደ ህዝብ ስለመሆኑ በደብዳቤው የተገለጸ ሲሆን በተለይም ከ1984 ዓ.ም ጀምሮ ፈቃዱ ሳይጠየቅ ወደ ትግራይ ክልል መግባቱን በመቃወም የሚኖር ሲሆን ለ30 ዓመታት ታሪክ አዋቂዎችና ተቃውሞ የሚያቀርቡ ከፍተኛ ቁጥር ያላቸው የአካባቢው ተወላጆች አብዛኞቹ በትህነግ ህወሓት ታጣቂዎች በሌሊት እየታፈኑ የደረሱበት የማይታወቅ ሲሆን ከፊሎቹ ምክንያት እየተፈጠረ በራሳችን ምድር ፍየል ውሃ በተባለው ቦታ ከፍተኛ ስቃይ በሚፈጸምበት የጉድጓድ እስር ቤት ውስጥ ሲሰቃዩ ኖረዋል ብለዋል።
ብለዋል። ከፍተኛ ግፍና በደል እንደተፈጸመባቸው ጥያቄ ከማቅረብ ያላቋረጡ ቢሆንም ሰሚ በማጣታቸው አሁንም ድረስ ወደ ትግራይ ተወሰደው የጠለምት ህዝብ ከፍተኛ ስቃይ ውስጥ እንደሚገኝ አብራርተዋል። የኮሚቴ አመራርና አባላት ቤተሰቦችና ማንኛውም የማንነት ጥያቄ ያነሳል ተብሎ በትህነግ የተጠረጠረ ሁሉ አካባቢውን ለቆ እንዲሰደድ በመደረጉ በሺ የሚቆጠሩ የትግራይ ተወላጆችን ደግሞ ወደ ጠለምት እየመጡ እንዲሰፍሩ በመደረጉ ግልጽ የሆነ ዲሞግራፊክ ወይም የህዝብ አሰፋፈር ለውጥ እየተደረገ እንደሚገኝ በዚሁ ደብዳቤያቸው አስታውሰዋል። በሰሜን ጎንደር ዞን 5 የጠለምት ወረዳዎች አሁን ላይ በአሸባሪውና ወራሪው ትህነግ አፈናስር የሚገኙ መሆናቸውን አስታውሰው በሺ የሚቆጠሩ አማራዎች በተባርክ በዳባትና አካባቢው ያለ በቂ መጠለያና ሰብአዊ ድጋፍ እየተሰቃዩ እንደሚገኙ ገልጸዋል። ኮሚቴው በአጠቃላይ አማራ ማንነትና የወሰን ጥያቄው በአስቸኳይ እንዲመለስለት የዘመናት ግፍና ጭቆና ቀርቶ በአፈናስር ያለው የጠለምት አማራ ህዝብ ነጻ እንዲወጣ በዚሁ ደብዳቤው ጠይቋል። በቅርቡ የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ምዕራብ ትግራይን በተመለከተ ድርድር የለም ሲል አስተያየቱን መስጠቱ ይታወሳል። ህዋት ምዕራብ ትግራይ የሚለው ወልቃይት ጠገዴ ጠለምትን ጨምሮ በጉልበት የተቆጣጠራቸውንና ቀደም ሲል በሰሜን ጎንደር ስር በኋላም በአማራ ክልል ክልል 3 ስር የነበሩ አካባቢዎችን መሆኑ ይታወቃል። መንግስት ከህዋት ጋር ስላለው ድርድር ጉዳይ በቂ መረጃ ዛሬ ባይኖር የሲቪል ማህበራት ድርጅቶች ድርድሩን እንደሚደግፉ ገልጸዋል። የፌደራል መንግስትና ትግራይን እየመራ የሚገኘው አሸባሪ ህዋት ለድርድር ያሳዩት ተነሳሽነት ይደነቃል በማለት የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ባወጣው መግለጫ ገለጸ። ምክር ቤቱ ሁሉም ወገኖች በድርድር ሂደት ላይ በቅን ልቦና እንዲሳተፉ የጠየቀ ሲሆን አስፈላጊ ሆኖ ሲገኝ ለሂደቱ ድጋፍ ለማድረግ ዝግጁ መሆኑን አስታውቋል። ውሳኔው በተደራዳሪ ወገኖች ብቻ ሳይሆን ጉዳዩን በቅርበት እየተከታተሉ ባሉ በሁሉም የሀገር ውስጥና የውጭ አካላት ከፍተኛ ትኩረት ሊሰጠው ይገባል ሲል ምክር ቤቱ ጥሪ አቅርቧል። በኢትዮጵያ የሚገኙ የሲቪል ማህበረሰብ ድርጅቶችና ዘርፉን የመወከልና የማስተባበር ህጋዊ ስልጣን የተሰጠው ለህዝብ ተወካዮች ምክር ቤት ተጠሪ የሆነው የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ሁሉም ወገኖች ልዩነታቸውን በድርድር እንዲፈቱ ሲል ጥሪ ሲያደርግ መቆየቱን አስታውሷል። ምክር ቤቱ አሁን የተጀመረው ከፍተኛ ቆስ ያስከተለው ጦርነት በሰላም የመፍታት ተነሳሽነት ሙሉ በሙሉ መደገፉን አሳውቆ ሂደቱና ጥረቱ የሲቪል ማህበረሰብ ድርጅቶችን ያሳተፈ ሊሆን እንደሚገባ በጥብቅ እንደሚያምን ገልጿል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት አሁን ያደረገው በሰላም ድርድር ውስጥ ተሳታፊ የመሆን ጥሪ ሂደቱ ቅቡልነት እንዲኖረው ከማድረግ ባለፈ ውጤቱ ዘላቂ ሰላም ማስፈን እንዲችል የሚኖረውን አስተዋጽኦ ግምት ውስጥ በማስገባት ጭምር የቀረበ ነው ብሏል። ይሁንና የሲቪክ ማህበራት ድርጅቶች በድርድር ሂደቱ ሚና እንዲኖራቸው ሲጠየቅ ተግባር እንዲፈጽም ከመፈለግ መነሻ ነው የሚለውን የምክር ቤቱ ዋና ዳይሬክተር አቶ ሄኖክ መለሰ ለዲደብሊው አብራርቷል። ኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት የትጥቅ ግጭቱን በድርድር ለመፍታት ለሚደረገው የሰላም ማስፈን ስራ ሙሉ ድጋፍ እንደሚሰጥ ያብራራ ሲሆን የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል ዋና ዳይሬክተር አቶ አይሬድ ኃይለማርያምም በቅርቡ ሰጥቶት በነበረው አስተያየት በተደራዳሪዎች በኩል ሰፊ የሆነ ቅን ልቦናና ታጋሽነት ይጠይቃል፣ የሲቪክ ማህበራት ሚናም ቀላል አይሆንም ሲል ገልጾ ነበር። ኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር አቶ ሄኖክ መለሰ በሰላም ድርድሩ የሚገኘው ውጤት ገለልተኝነትን መነሻ ያደረገ እንዲሆን እንጠብቃለን ብለዋል። በአፍሪካ ህብረት አደራዳሪነት ተጀምሯል የተባለው የሰላም ጥረት በህብረቱ ብቸኛ ጥረት እንዲቀጥል የመንግስት ፍላጎት መሆኑን ተደጋጋሚ የተገለጸ ሲሆን ከዚህ ውጪ ጎን ለጎን የሚሄድ ሌላ ጥረት ተቀባይነት እንደማይኖረው ሲያስታውቅ፣ በተቃራኒው አሸባሪ ህወሓት ደግሞ ከህብረቱ ይልቅ የኬንያ መንግስት ድርድሩን እንዲመራ ፍላጎት ማሳየቱና ሁለቱም ኃይሎች በየበኩላቸው ለድርድሩ መዘጋጀታቸውን ገዢው ብልጽግና ፓርቲ ተሰብስቦ የተደራዳሪ ኮሚቴ አባላት መምረጡን ይፋ ያደረገ ሲሆን ስለ ድርድሩ ለኢትዮጵያ ህዝብ ከዛ በኋላ የተሰጠ በቂ መረጃ የለም። ሰሞኑን በትግራይ በተደጋጋሚ በሚደረጉ ህዝባዊ ስብሰባዎች ላይ የሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል የተገኘበት ስብሰባ ላይ ጭምር በትግራይ ያልታገለ ሰው ቦታ እንደሌለው መናገሩን ጠቅሰን መዘገባችን ይታወሳል። ህወሓት ሰፊ ወታደራዊ ዝግጅት እያደረገና ለጦርነት እየተዘጋጀ ሲሆን ህወሓት በድርድር አያምንም፣ ሁልጊዜ ፍላጎቱን ለማሳካት ድርድርን እንደ ጊዜ መግዣ ይጠቀምበታል ይመስላል የሚሉ ተደጋጋሚ ወቀሳዎች ሲቀርቡ ቆይተዋል። ይህ ሂበር ሬዲዮ ወቅታዊ መረጃ ምንጭ ነው። አቶ ያንስ ቦያለው በጥቁር ክላሽ ስም በፋኖ ላይ የተጀመረውን ስም ማጥፋት እርምጃ አወገዙ። የኦሮሞ ፖለቲከኞች ጥቁር ታሪካቸውን ለመሸፈን ያነሱት የጥቁር ክላሽ ታሪክ መሆኑን ገልጸዋል። የአማራ ክልል ብልጽግና ኃላፊና የክልሉ ከፍተኛ አመራር በመሆን በተለይም በህልውና ዘመቻ ውስጥ ዘመቻውን ከሚያስተባብሩ አንዱ የነበሩት አቶ ያንስ ቦያለው በቅርብ ጊዜ ያቀረቡትን ተቃውሞ ተከትሎ ከስልጣን ከተነሱ በኋላ በአደባባይ ከትላንት
ከትላንት በስቲያ ባደረጉት ንግግር ላይ ፋኖ ለህልውና ዘመቻ ያደረገውን አስተዋጽኦ መሰረት በማድረግ ከህልውና ዘመቻው የመጀመሪያ ምዕራፍ ተጠናቋል ከተባለ በኋላ ጠቅላይ ሚኒስትሩን ጨምሮ በየደረጃው በተለያዩ ባለስልጣናት ከጥቁር ክላሽ ጋር በተገናኘ በፋኖ ላይ ስም ለማጥፋት ርምጃ ሲደረግ የነበረ ሲሆን ይህንኑ የጠቅላይ ሚኒስትሩን ስም ሳይጠቅሱ የጥቁር ክላሽ ጉዳይ ለምን መጣ ዛሬ በህልውና ዘመቻው ወቅት አልነበረም ባላፊነት ይያሉ አንድም ቀን ፋኖ ከቁስለኛ ላይ ጥቁር ክላሽ ወሰደ የሚል ሪፖርት ደርሷቸው እንደማያቀና ይህ እየሆነ ያለው ጥቂት የኦሮሞ ፖለቲከኞች ጥቁር ታሪካቸውን በጥቁር ክላሽ ክስ ለማድበስበስ መሞከራቸውን ገልጿል። አሁን ደግሞ ጥቁር ክላሽ እና ጥቁር ታሪክ እየጨመራል። ይሄ ይህ ጉዳይ እየተነሳቻለ በጦርነቱ ጊዜ አልተነሳም። ከጦርነቱ በኋላ አልተነሳም። አሁን እንዴት ጥቁር ክላሽ ይነሳቻል? አንድም ቀን ፋኖ ጥቁር ክላሽ ከቁስለኛ ቀማ የሚል ሪፖርት ደርሶኛል። ይሄ ለምን አደረጉ ካላችሁ ጥቁር ታሪካቸው የኦሮሞ ጥቂት ፖለቲከኞች የፈጸሙትን ጥቁር ታሪክ በጥቁር ክላሽ ለመሸፈን ስለሞከሩ ብቻ ነው። የኦሮሞ ጥቂት ፖለቲከኛ ቶያንስ ባለው ይህንን የተናገሩት ፋኖነት በሚስጥራዊ ጉባኤ የተሰኘው በፋኖ ዙሪያ የሚያጠነጥነው የጌትነት ይርሳው መጽሐፍ ከትላንት በስቲያ በባህር ዳር በተመረቀበት ወቅት ባደረጉት ንግግር ነው። የንግግራቸው በርካታ የፋኖ አባላት በተለያዩ ማህበራዊ ሚዲያዎች በስፋት መሰራጨት የጀመረ ሲሆን ብዙዎች ጠቅላይ ሚኒስትሩ በፓርላማ ቀርበው መከላከያ ጥቁር ክላሽ ሲያያመዋል፣ ጥቁር ክላሽ እንዴት እንደተገኘ እናቃለን በማለት ፋኖን ጥቁር ክላሽን መከላከያን ወቅቶ እንደወሰደ አድርገው በሐሰት የከሰሱበት ክስ ጋር በማነጻጸር አቶ ያንስ ባለው ዳግም አጋለጧቸው የሚሉ አስተያየቶችን አስከትለው አቅርበዋል። አቶ ያንስ ባለው በአማራ ክልል ምክር ቤት የአማራ ክልል የፌደራል መንግስቱን ህገ መንግስት ቀርቶ የራሱን ክልል ህገ መንግስት ለማሻሻል እንኳን እንዳልቻለ፣ የበጀት ጉዳይ ህዋት ሲጠቀምበት የነበረው ቀመር ዛሬም በተረኝነት ስሜት ቀጥሏል በማለት በአማራ ህዝብ ላይ የተፈጸመ ያለውን በደልና ፋኖነትን የአማራ ጀግንነትን ማጥላላት እንደማያዋጣ በጊዜው ተቃውሞ ማቅረባቸው ይታወሳል። እንዲህ እንዳለ በስር ላይ የሚገኙ የፋኖ አደራጆች የአማራ ክልል ጠቅላይ ፍርድ ቤት በ30,000 ብር ዋስትና እንዲፈቱ የሰጠው ውሳኔ መሰረት አድርጎ ከስር ባለመውጣታቸው ፍትህ ይከበር በሚል ተቃውሞ ከነገ ጀምሮ ለ3 ቀናት በተከታታይ የረሃብ አድማ ለማድረግ ውሳኔ ላይ መድረሳቸው ታውቋል። የፋኖ አደራጆችን መንግስት በህገ ወጥ መንገድ መግለጫ ከማውጣት ጀምሮ ፍርድ ቤት ከፈታቸው በኋላ አፍኖ ወደ ፌዴራል እስር ቤት ለማምጣት የተደረገው ጥረት በአካባቢው ወጣቶች፣ ፋኖ አባላትና በውስጥ ባሉ እስረኞች ጭምር ተቃውሞ ተግባራዊ ሳይደረግ መቆየቱ ይታወሳል። ይህ በእንዲህ እንዳለ ፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝና አንጋፋው ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱ ዛሬ ከሰዓት በኋላ ከነበሩበት የአዲስ አበባ ፖሊስ እስር ቤት ወደ ቅሊንጦ ማረሚያ ቤት መዛወራቸው ታውቋል። የሂበር ሬዲዮ ወቅታዊ መረጃ ምንጭ ነው። የጉራጌ ሲቪል ማህበራት የፌዴሬሽን ምክር ቤት ታሪካዊ ስህተት እንዳይሰራ ሲሉ ከምክር ቤቱ አስቸኳይ ስብሰባ በፊት ጥሪ አቀረቡ። ከነገ በስቲያ እንደሚሰበሰብ ይፋ ያደረገው የፌዴሬሽን ምክር ቤት ከመሰብሰቡ በፊት የጉራጌ ሲቪክ ማህበራት ለፌዴሬሽን ምክር ቤቱ በጻፉት ደብዳቤ ታሪካዊ ስህተት እንዳይሰራ በማለት የጉራጌ ክልልነት ጥያቄ በመንግስት የክላስተር አደረጃጀት እንዲቀየር የጸጥታ መዋቅሩ የኮማንድ ፖስቱና ከላይ እስከታች ያለው የብልጽግና አመራር ተደምሮ በግፊት ያመጣው አጀንዳ በተመለከተ በአብላጫ ድምፅ የክላስተር አደረጃጀቱ ውድቅ ቢደረግም ይህንን ለማስፈጸም የሚካሄድባቸውን ህገወጥ ተግባራት ተቃውሟል። የጉራጌ ዞን ያደረገው ህጋዊ ስብሰባ የትኛውም የወረዳ፣ የዞን፣ የክልልና የፌዴራል መንግስትና የመንግስት ሚዲያዎች እንዳልዘገቡት በወቀሳ ያነሱት የጉራጌ ሲቪክ ማህበራት በደብዳቤያቸው የመንግስት ሚዲያዎች የጉራጌ ዞን ነሐሴ 5 ቀን 2014 ዓ.ም የዞን ምክር ቤት ውሳኔ ካለመዘገባቸውን በላይ በእለቱ የግል ሚዲያዎች የዘገቡትና የቀረጹት ሚሞሪ የደህንነት መዋቅሩ ጭምር እንዲወስድባቸው መደረጉን ገልጸዋል። ኮማንድ ፖስቱ በዞኑ ውስጥ ምንም አይነት ስብሰባ እንዳይካሄድ ወስኖ ሳለ ህጉን በተጣሰ መልኩ የቀቤናና የማረቆ ወረዳዎች ውስጥ የዞኑ ምክር ቤት አጽድቆ የወሰነውን በመቃወም የክላስተር አደረጃጀትን ለማስመለስ የወረዳ ምክር ቤት ስብሰባ ተካሂዷል መባሉ፣ በእርግጥ የወረዳ ምክር ቤቶች በዞን ምክር ቤቶች የተወሰነ ውሳኔን የመሻር ህጋዊ መብት የላቸውም ሲሉ አስታውሰዋል። ረቡዕ ነሐሴ 11 ቀን 2014 ዓ.ም
መሰረት የተጠራው የፌዴሬሽን ምክር ቤት ክላስተሩን ያጸደቁ 10 ዞኖችና 6 ልዩ ወረዳዎችን ስብሰባ የጠራ ቢሆንም ማዕከላዊ አጀንዳ የጉራጌ ጉዳይ እንደሚሆን ይተበቃል በማለት ጉራጌን ወክለው በፌዴሬሽን ምክር ቤት የተወከሉት 3 የጉራጌ ብልጽግና አባላት ተወካዮችም የክላስተር አደረጃጀትን ተግባራዊ እንዲደረግ ሽንጣቸውን ገትረው ሲሰሩ የነበሩ አመራሮች ናቸው በማለት የፌዴሬሽን ምክር ቤት የጉራጌ ዞን የህዝብ እንደራሴዎች ከ3 አመት በፊት ያቀረቡትን የጉራጌ ክልልነት ጥያቄ ምላሽ እንዲሰጥበት እንጠይቃለን ብለዋል። የብልጽግና ፓርቲ ሱ የሚመራው መንግስት ናሲ 5 ቀን 2014 ዓ.ም ተወረደ የክላስተር አደረጃጀትን የዞኑ ምክር ቤት ውድቅ ያደረገ በመሆኑ ህገወጥ ድርጊቶችን ከማድረግ እንዲቆጠብ እንጠይቃለን ብለዋል። ከመንግስት ፍላጎት ውጪ ሰላማዊ በሆነ መልኩ ክርክር ተደርጎበት ህዝብ ያሸነፈበት ውሳኔ በሀገራችን የዲሞክራሲ ስርዓት የዲሞክራሲ ሀሁ ጅምር ስለሆነ ይህ ጅምር ወደ ኋላ እንዳይመለስ ምክር እንሰጣለን በማለት ለፌዴሬሽን ምክር ቤት በጻፉት በዚሁ ደብዳቤ ጠቁመዋል። የጉራጌ ሲቪክ ማህበራት በጻፉት በዚሁ ደብዳቤ ማጠቃለያ ላይ የዲሞክራሲ ሀሁዎች እንዳይቀለበሱ በጉራጌ ዞን የሚኖሩ ብሔር ብሔረሰቦች፣ የኢትዮጵያ ህዝቦች፣ የሚዲያ ተቋማት፣ የማህበረሰብ አንቂዎችና የመብት ተሟጋቾች ሁሉ ድምጽ እንዲያሰሙልን በአክብሮት እንጠይቃለን በማለት ዓለም አቀፍ የጉራጌ ማህበር፣ የጉራጌ ጎዬ ማህበር፣ የቶቶ ወጣቶች ማህበር፣ አዳብና በክስታኔ ወጣቶች ማህበር በጋራ በላኩት በዚሁ ደብዳቤ ገልጸዋል። የፌዴሬሽን ምክር ቤት የጉራጌ ዞን የሰጠውን ውሳኔ መሰረት አድርጎ የጉራጌ ክልልነትን በህዝባዊ ውሳኔ እንዲወሰን ለምርጫ ቦርድ ከመምራት ያለፈ ሌላ ህገወጥ እርምጃ እንዳይወስድ ወይም ውሳኔ እንዳያስተላልፍ አስቀድሞ የጉራጌ ህዝብ ማህበራዊ አንቂዎች ጭምር ሲያሳስቡ ነበር። የሂበር ሬዲዮ ወቅታዊ መረጃ ምንጭ ነው። የኬንያ ምርጫ ውጤትን ተከትሎ ውጥረቱ ተጠናክሮ ቀጥሏል። ዋናው ተፎካካሪ ራይላ ኦዲንጋ የምርጫ ውጤቱን አልቀበልም ብለዋል። በድምጽ ቆጠራ ወቅት ጠፍቶ የነበረው የኬንያ ምርጫ አስፈጻሚ አስክሬንም ተገኝቷል። በኬንያ ምርጫ ውጤት ቅሬታ በመቅረቡ ጉዳዩ አገሪቱ ጠቅላይ ፍርድ ቤት ያየዋል የተባለ ሲሆን በኬንያ ፕሬዝዳንታዊ ምርጫ ለአምስተኛ ጊዜ በእጩነት የቀረቡት የተቃዋሚ ፓርቲ መሪውና ከፍተኛ ግምት ተሰጥቷቸው የነበሩት ራይላ ኦዲንጋ ትላንት ይፋ የተደረገውን የምርጫ ውጤት እንደማይቀበሉት ዛሬ በይፋ አስታውቋል። የኬንያ ብሔራዊ ምርጫ ቦርድ ኮሚሽን ትላንት ኬንያን ለ10 ዓመት በምክትል ፕሬዝዳንትነት የመሩትና በፕሬዝዳንታዊ ምርጫው ከፍተኛ ግምት ተሰጥቷቸው የነበሩት ሌላው ተፎካካሪ ዊሊያም ሳማይ ሩቶ ማሸነፋቸው ይፋ ማድረጉን ተከትሎ ኦዲንጋ ውጤቱን አልቀበልም ብለዋል። ራይላ ኦዲንጋ ኬንያን በፕሬዝዳንትነት ለመምራት 5 ጊዜ በእጩነት ቢቀርቡም ትላንትም ያልተሳካላቸው ሲሆን የ77 ዓመቱ ራይላ ኦዲንጋ ከምርጫ ውጤት መገለጽ በኋላ ለመጀመሪያ ጊዜ ጋዜጣዊ መግለጫ ሰጥቷል። የፕሬዝዳንታዊ ምርጫ ውጤት ተቀባይነት እንደሌለውና እርሳቸውም እንደማይቀበሉት የተናገሩ ሲሆን በፓርቲው የሚዲያ ክፍል በሰጡት በዚሁ መግለጫ ውጤቱ ተቀባይነት የለውም ብለዋል። ደጋፊዎቻቸው ትላንት ጀምሮ ተቃውሞ አስነስተው በአንዳንድ አካባቢዎች ላይ መንገዶች እየዘጉ ጎማና የተለያዩ ቁሳቁሶችን እያቃጠሉ ሲሆን ካለ ኦዲንጋ ሰላም የለም በማለት ምሽቱን ጀምሮ ተቃውሟቸው አጠናክረው ቀጥለዋል። የኬንያ ፕሬዝዳንታዊ ምርጫ ውጤትን እንደማይቀበሉ 4 የሀገሪቱ የምርጫ ኮሚሽን አባላት ተናግረው መግለጫ የሰጡ ሲሆን 2 የምርጫ ኮሚሽን አባላት ደግሞ ሕይወታቸው አልፏል። ለአምስተኛ ጊዜ እየተወዳደሩ ያሉት ኦዲንጋ ዛሬ እንደገለጹት ከሆነ ሩቶ አሸንፈዋል የተባለበትን ውጤት አልቀበልም ብለዋል። የ77 ዓመቱ ፕሬዝዳንታዊ እጩ በምርጫው አሸንፎ ስልጣን ከያዙ በኬንያ ታሪክ የመጀመሪያዋን ሴት ምክትል ፕሬዝዳንት እንደሚሾሙ ቃል ገብተው ነበር። ራይላ ኦዲንጋ የቀድሞውን የሀገሪቱን ፍትህ ሚኒስትር ማርታ ካሩዋን መርጠው የምረጡ እንቅስቃሴያቸውን አድርገው የነበረ ቢሆንም ሽንፈት የገጠማቸው ሲሆን ትላንት ምሽት ይፋ በተደረገው ውጤት መመረጣቸው የተረጋገጠው ዊሊያም ሩቶ ህዝቡን፣ ምርጫ ኮሚሽኑን አመስግነዋል። ይሁን እንጂ ውጤቱ ላይና በተለይም በድምጽ ቆጠራ ወቅት ጠፍቶ የነበረው የኬንያ ምርጫ አስፈጻሚ አስክሬን መገኘት ተጨማሪ መነጋገሪያ ሆኗል። ዳንኤል እምቦሉ መስዮ የተባሉት የኬንያ ገለልተኛ የድንበርና ምርጫ ኮሚሽን ሰራተኛ ተመድበው ከነበረበት ናይሮቢ ከተማ ርቆ በሚገኝ ቦታ አስክሬኑ ጫካ ውስጥ ተጥሎ ተገኝቷል። ዳንኤል እምቦሉ ሙሲዮካ የተባለው የኬንያ ገለልተኛ የድንበርና ምርጫ ኮሚሽን ሰራተኛ ተመድበው ከነበረበት ናይሮቢ ከተማ ርቆ በሚገኝ ቦታ አስክሬኑ ጫካ ውስጥ ተጥሎ ተገኝቷል። ግለሰቡ የተገደለው ከስራው ጋር በተያያዘ ስለመሆኑ በይፋ የተባለ ነገር ባይኖርም በግድያው ተጠርጥሮ የተያዘ ሰውም የለም። ፖሊስ የግለሰቡ ማንነት በቅርብ የቤተሰብ አባላት መረጋገጡን ገልጾ ለግለሰቡ ሞት ምክንያት ምን እንደሆነ ለመረዳት የአስክሬን ምርመራ ይደረጋል ብለዋል። በርካታ ኬንያውያን በማህበራዊ ሚዲያዎች ላይ በምርጫ ውጤት ላይ ህጋዊ ባልሆነ መልኩ ጫና ማሳደር የፈለጉ የኮሚሽኑን ሰራተኛ ገድለው ጥለዋል የሚሉ ግምታቸውን እየሰጡ ይገኛል። ትናንት የድንበርና ምርጫ ኮሚሽን ሰብሳቢ ፋውላ ቼቡካቲ የፕሬዝዳንታዊ ምርጫ ውጤቱን ይፋ ሲያደርጉ በኮሚሽኑ ሰራተኞች ላይ ማስፈራራቶች፣ ዛቻ፣ ያለ ህግ መታሰር አጋጥሟቸው የነበረ ሲሆን ትላንት በይፋ በተደረገው ውጤት መሰረት ምክትል ፕሬዚዳንት ዊሊያም ሩቶ ተቀናቃኛቸው ራያል ኦዲንጋን በጠባብ ውጤት ማሸነፋቸው ይታወቃል።
ምርጫውን አሸንፈዋል የተባሉት ዊሊያም ሪቶ ደጋፊዎች በአደባባይ ሲጨፍሩ በተቃራኒው ምርጫውን ተሸንፈዋል የተባሉት ራይላ ኦዲንጋ ደጋፊዎች በብዛት በሚገኙበት ኪስሙ ግዛት ደግሞ በህዝብ ውስጥ ያለው ስሜት በተጠናከረ ተቃውሞ የተገለጸ ይገኛል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ጠቅላይ ሚኒስትር አብይ አህመድና አገዛዛቸው ከግትር የስንዴ ፖለቲካ እንዲወጡና በዚህ ውሳኔያቸው ሳቢያ የሰው ህይወት እንዳይጠፋ አንድ ከፍተኛ የህግ ባለሙያ ስጋታቸውን ገለጹ። ጠቅላይ ሚኒስትሩ ሰሞኑን ኢትዮጵያ ከውጭ ስንዴ ልታስገባ ነው የሚለው የዓለም የምግብ ፕሮግራም ድርጅት የሰጠውን መግለጫ መሰረት አድርጎ የቀረቡ ዓለም አቀፍ ዘገባዎችን በማጥላላት ኢትዮጵያ ከውጭ አገር ስንዴ ገዝታ ልታስገባ ነው መባሉን መንቀፍ ብቻ ሳይሆን ስንዴ ለውጭ ገበያ አቀርባለሁ ማለቱን ተከትሎ የተከፈተባት ዘመቻ ነው ማለታቸው የስንዴን ጉዳይ ከሚገባው በላይ ፖለቲካዊ መልክ በመስጠት ይህንኑ ተግባራዊ ለማድረግ እንቅስቃሴ የሚያደርጉ ከሆነ በውሳኔው ሳቢያ ስንዴ ወደ ኢትዮጵያ አይገባም በሚል ዜጎች በረሃብ ሳቢያ እንዳይሞቱ ስጋታቸውን አንድ ከፍተኛ የህግ ባለሙያ ገለጹ። የዲላ ዩኒቨርሲቲ ምክትል ፕሬዝዳንት የአዲስ አበባ ዩኒቨርሲቲ ህግ መምህርና ተመራማሪ በመሆን ከዚህ ቀደም ያገለገሉት ከፍተኛ የህግ አማካሪው ዶክተር ቃልኪዳን ነጋሽ ኦብሴ ወይ እናርሳለን ወይ እናልቃለን እንጂ ስንዴ ከውጭ አናስገባም የሚለው የጠቅላይ ሚኒስትሩ ንግግር በጠቅላይ ሚኒስትሩ አክራሪ የስንዴ ፖሊሲ ስንት ሰው ያልቃል ሲሉ ሰፋ ያለ አስተያየታቸውን አቅርበዋል። ጠቅላይ ሚኒስትሩ ከወራት በፊት በ2014 በ2015 በደንብ ሰርተን ስንዴ የሚባል ነገር ኢትዮጵያ እንዳይገባ ካደረግን 70% የኢትዮጵያ ችግር ይቀርፋል፣ የኢትዮጵያ ችግር የእርዳታ ስንዴ ነው ብለው ነበር በማለት ያስታወሱት የህግ ባለሙያው መንግስት እነዚህ አንኳር መደምደሚያዎች ላይ እንዴት ደረሰ? የኢትዮጵያ ችግር የእርዳታ ስንዴ ነው ሲባል ምን ማለት ነው? ስንዴ እንዳይገባ በማድረግ 70% የኢትዮጵያ ችግር ይቀርፋል ማለትስ እንዴት የሚሉ ጥያቄዎችን ማንሳት የግድላል በማለት በተሳሳተ መረጃ ላይ በተመሰረተ የብልጽግና አቅዶችና ፖሊሲዎች ድፍረት በተሞላበት ምናባዊ እምነትና ምኞት እንጂ በጥናትና በማስረጃ ላይ የተመሰረተ ድምዳሜ ላይ እንዳልደረሱ ለማሳየት ሞክረዋል። ጠቅላይ ሚኒስትሩ በመጋቢት ወር በአማራ ክልል ተገኝተው ወይ እናርሳለን ወይ እናልቃለን እንጂ ስንዴ ከውጭ አናስገባም ያሉትን የጠቀሱት የህግ ባለሙያው የስንዴ ምርትን በማሳደግ አገራዊ ፍላጎትን መሸፈን ሲቻልም ወደ ውጪ በመላክ ሌሎች ፍላጎቶችን ለመሸፈን የሚያስችል የውጭ ምንዛሪ ለማግኘት ማቀድ አንድ ነገር ሆኖ የውጭ ስንዴ ከገባ ሞቼ ይገኛል የሚል አክራሪ ፖሊሲ ምክንያትነት የጎደለው ከመሆኑም በላይ በተለይ በተደጋጋሚ በድርቅና ረሃብ በሚጠቃ አገር ላይ ተግባራዊ ሲደረግ ውጤቱ እጅግ አደገኛ ሊሆን ይችላል። መረጃዎች በግልጽ እንደሚያሳዩት ስንዴ ወደ ውጭ የሚልኩትን እንደ አሜሪካ ያሉ ሀገራት ጨምሮ በተለያየ የኢኮኖሚ እድገት ደረጃ የሚገኙ ሀገራት አገራዊ ፍላጎትን መሰረት በማድረግ ስንዴ ከሌሎች ሀገራትም እንደሚያስገቡ አስታውሰዋል። ኢትዮጵያ ስንዴ ገዝታ ልታስገባ ነው የሚል ዘገባን የሀገርን ክብር እንደ መንካት እንደ ስም ማጥፋት ማየት እንዲሁም የድርቅ ስጋት እንዳለ የሚናገሩ አካላትን በጥላትነት መፈረጅ ርካሽ የፖለቲካ ፍላጎት ለማግኘት ይጠቅም እንደሆነ እንጂ በድርቅና ረሃብ እየተጠቁ ያሉ ኢትዮጵያንን አይታደግም ያሉት የህግ ባለሙያው ጠቅላይ ሚኒስትሩ በስልጣን ላይ በቆዩበት ባለፉት 4 ዓመታት በስፋት እንደታየው አሉታዊ ንግግሮች እንዳይወጡ ወይም ኔጌቲቭ ኢነርጂ አትጥሩብኝ ብለው እንደ ሰጎን ጭንቅላት አሸዋ ውስጥ መቅበርም ቢሆን ችግሮችን ሲያባብስ እንጂ ሲያቃልል አላየንም በማለት የጠቅላይ ሚኒስትሩና የጓዶቻቸውን የፖሊሲ አካሄዶች ተችተዋል። እጅግ አስፈሪ የሆነው የጠቅላይ ሚኒስትሩ ወይ እናርሳለን ወይ እናልቃለን ፖሊሲ በእርግጥም የብዙዎችን እልቂት ሊያመጣ የሚችል አደገኛ ፖሊሲ ነው። እንደ አውሮፓ አቆጣጠር ከ1959 እስከ 1961 ዓ.ም የተከሰተውና 30 ሚሊዮን ገደማ ለሚሆኑ ቻይናውያን እልቂት ምክንያት የሆነው ታላቁ የቻይና ረሃብ በአምባገነናዊ ስርዓት የሚተገበር አክራሪ የግብርና ፖሊሲ ሊያመጣ ስለሚችለው እልቂት ጥሩ ማሳያ ነው በማለት ስጋታቸውን ገልጸዋል። የጠቅላይ ሚኒስትሩ አክራሪ የስንዴ ፖሊሲ የሚከተለው ውጤት ሊኖረው ይችላል በማለት ጠቅላይ ሚኒስትሩ ስንዴ ማስገባት ለማስቀረትና ከዚያም አልፎ ወደ ውጭ ለመላክ በሚል እጅግ የተለጠጡና በማስረጃ ያልተመሰረቱ ምናባዊ ግቦችን ያስቀምጣሉ፣ ካድሬዎችም ይህንን ለማሳካት ይንቀሳቀሳሉ፣ ስንዴም ወደ ውጭ ይላካል፣ ከውጭ ሀገር አይገባም፣ በዚህ መሀል በረሃብ ሳቢያ ዜጎች እንዳይሞቱ በማለት ስጋታቸውን ከወዲሁ ገልጸዋል። ባለፈውም ብየዋለው አሁንም እንደግማለው፣ ንጹሐን አላግባብ እየተገደሉ በየቦታው ከሳሾች ጠዋት ማታ እየነዘነዙን በሚቀጥለው ዓመት ስንዴ ኤክስፖርት እናደርጋለን። ስንዴን ኤክስፖርት ማድረግ እንዳንችል ሲያደርጉ ተሳክቶላቸዋል። ስንዴን ኤክስፖርት ማድረግ ችለን መስዋዕትነት ካስከፈሉን አሸንፈናቸዋል። ድላችን የሚረጋገጠው ያሰብነው ማሳካታችን። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። አዲስ አበባ ከተማ አስተዳደርና የኦሮሚያ ክልል የወሰን ማካለል ለማድረግ ተስማሙ የሚባለው ተቃውሞ እየቀረበበት ይገኛል። የከተማው ባለቤት የሆነ ህዝብ ተቀምጦ ከከተማ ውጭ የመጡና የከተማ ነዋሪ ያልሆኑ ሰዎች በከተማው ባለቤትነት ዙሪያ ላይ የወሰኑባት ብቸኛ ከተማ አዲስ አበባ ናት ተብሏል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳን ጨምሮ የፌደራል
ኢትዮጵያና ከፍተኛ መንግስት የሥራ ኃላፊዎች በተገኙበት በአዲስ አበባና ፊንፊኔ ዙሪያ ኦሮሚያ ልዩ ዞን ያስተዳደረው ሰኔ ማካለል ሥራ የህዝቦች ተጠቃሚነት በሚያረጋግጥ መልኩ ተግባራዊ ለማድረግ ስምምነት መደረሱ ተገለጸ። ስምምነቱ ተቃውሞ የቀረበበት ይገኛል። የከተማው ባለቤት የሆነ ህዝብ ተቀምጦ ከከተማው ውጪ የመጡና የከተማው ነዋሪ ያልሆኑ ሰዎች በከተማው የባለቤትነት ይዞታ ዙሪያ የሚወያዩበትና የሚወስኑበት ከተማ በአለም ላይ ቢኖር አዲስ አበባ ብቻ ነው ማለት ተቃውሞ ቀርቧል። ከአዲስ አበባ ከተማና የፊንፊኔ ዙሪያ ልዩ ዞን የተውጣጡ የህብረተሰብ ክፍሎች፣ የሃይማኖት አባቶች፣ አባገዳዎች፣ አገር ሽማግሌዎችና የተለያዩ የህብረተሰብ ተወካዮች ተካፍለዋል በተባለበት ዛሬ በአዲስ አበባ ከተማ አስተዳደር ምክር ቤት አዳራሽ በተካሄደው በዚህ ውይይት ላይ አዲስ አበባን በመወከል የኦሮሞ ብልጽግና ፓርቲ ከፍተኛ አመራር ወይዘሮ አዳነች አቤቤ፣ ኦሮሚያ ክልልን በመወከል የኦሮሞ ብልጽግና ፓርቲ ከፍተኛ አመራርና የክልሉ ፕሬዝዳንት አቶ ሽመልስ አብዲሳ ስምምነት ላይ የደረሱበት ይህ የወሰን ማካለል አስቀድሞ የአዲስ አበባ አካባቢዎችን ወደ ኦሮሚያ አካባቢ ለማካለልና ይህንኑ በህገወጥ መንገድ ተግባራዊ ለማድረግ ሲንቀሳቀሱ የነበረበትን እርምጃ ማጠናቀቃቸውን ይገልጻል የሚሉ ቅሬታዎች ተከትለው ቀርበዋል። በአዲስ አበባ ዋነኛ ዓላማ የተደረሰው ስምምነት የህዝቦችን አንድነትና አብሮ ማደግ በሚያጠናክር መልኩ እንዲተገበር ማድረግ ነው። በአዲስ አበባ ከተማና ፊንፊኔ ዙሪያ ልዩ ዞን መካከል ያስተዳደረው ወሰን ባለመኖሩ ምክንያት በህብረተሰቡ ዘንድ ከፍተኛ ቅሬታ ሲነሳ መቆየቱ ተደጋግሞ በዚሁ መድረክ ላይ ተገልጿል። የታሪክ ተመራማሪና የመጣኔ ሀብት ባለሙያ ሆነው አቻሜለ ታምሩ ሽመልስ አብዲሳና አዳነች አቤቤ በኦሮሚያቸውና በፊንፊኔያቸው መካከል ያላቸውን የወሰን ማካለል ጥያቄ ለሽመልስ አብዲሳና ለአዳነች አቤቤ በማቅረብ ውይይት አደረጉ ማለት ዛሬው ውይይት ተደርጎ ዛሬው ስምምነት ላይ ተደረሰበት የተባለውን ድርጊት በመንቀፍ የከተማው ባለቤት የሆነ ህዝብ ተቀምጦ ከከተማው ውጪ የመጡና የከተማው ነዋሪ ያልሆኑ ሰዎች በከተማው ባለቤትነት ይዞታ ዙሪያ የሚወያዩበትና የሚወስኑበት ከተማ በዓለም ላይ ቢኖር አዲስ አበባ ብቻ ነው። በውይይት ተብየው በህገ መንግስት ተብየው መሰረት ፊንፊኔያቸው የኦሮሚያቸው ዋና ከተማ መሆኗን ለመመስከር ከታደሙ መካከል የአማራ ብልጽግና የሚባለው በአዴን ወኪሎች ከከተማው ምክትል ከንቲቦች አንዱ ጃንጥራር አባይ እንደሚገኝበት በማንሳት ተባባሪነቱን ነቅፈዋል። በተረኝነት ስሜት የከተማዋን አስተዳደር ለመጠቅለል እየተደረገ ያለው እንቅስቃሴ ወደ መጨረሻ ደረጃ መሄዱን ደረጃ በደረጃ ያሳያል የተባለው የዛሬ ውይይት በሀገር ህልውና ስም በተጭበረበረ ስልጣን ምርጫውን መርጣችሁናል ያለው የከተማው አስተዳደር የኦሮሚያ ክልልን ፍላጎት ለማሳካት መቆሙን በተግባር አረጋግጧል የሚሉ አስተያየቶችም ቀርበዋል። ሰሞኑን በተደጋጋሚ ይህን ስምምነት መሰረት አድርጎ የአዲስ አበባ አካባቢዎችን ወደ ኦሮሚያ ማካለል ተደርጓል። አብዛኞቹ አካባቢዎች ኮንዶሚኒየም የተሰራባቸው ቦታዎች ሲሆኑ በቅርቡ የኮንዶሚኒየም እጣ ሊወጣ ካለ በኋላ እጣው ተጭበርብሯል ተብሎ እንዲሰረዝ የተደረገው ይህንኑ ስምምነት ተግባራዊ ሳይደረግ በፊት እንዳይፈጸም ለማድረግ የተቀነባበረ ነው የሚሉ ወቀሳዎች ይቀርቡ የነበረ ሲሆን በጉዳዩ ላይ ተጠርጥሮ በፍርድ ቤት የታሰረው የከተማው ባለስልጣን ወይዘሮ አዳነች አቤቤ የላኩት ግለሰብ በጣም አውጫ ኮምፒውተር ላይ ተጨማሪ ስም ዝርዝሮች የያዘ ዳታ እንዲገባ ማድረጉን በመጥቀስ ጉዳዩ በገለልተኛ አካል እንዲመረመርልኝ ሲል ለፍርድ ቤት ጥያቄ ማቅረቡ ይታወሳል። የሂብር ሬዲዮ ዶክተር ጀምጭ ነው። ሩሲያ የጦር ኃይሏን ለማጠናከርና የጸጥታ መዋቅሯን ለማጎልበት ቆርጣ መነሳቷን ፕሬዚዳንት ፑቲን ገልጸዋል። ከአሜሪካ ጦርነት ሊገጥም ይችላሉ ብላለች። የሩሲያ ፕሬዚዳንት ቭላዲሚር ፑቲን የምዕራብ ዓለም አገራት በእስያ ፓስፊክ ቀጠና የኔቶ አይነት ጥምር የጦር ኃይል ለማደራጀት ይፈልጋሉ ሲሉ ዛሬ ወቀሱ ሲሆን ፕሬዚዳንቱ በሞስኮ ዓለም አቀፍ የጸጥታ ጉባኤ ላይ ባደረጉት ንግግር አሜሪካ በዩክሬን ያለውን ግጭት ለማራዘም እየሞከረች ነው ሲሉ ከሰዋል። የቅርቡ የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ የታይዋን ጉብኝት ውጥረቶችን ለማባባስ ታቅዶ የተደረገ ትንኮሳ ነው ያሉት ፑቲን በዓለም ላይ ያለው ሁኔታ ፈጣንና ተለዋዋጭ እየሆነ በመምጣቱ በርካታ ሀገራት ለሉዓላዊነታቸው ቅድሚያ በመስጠት በመስራት ላይ ይገኛሉ ሲሉ ፑቲን በንግግራቸው ጠቅሰዋል። ከሞስኮ የወጡት ዘገባዎች እንደሚገልጹት በወታደራዊ ዘርፍ ሩሲያ የጦር ኃይሏን ለማጠናከርና የጸጥታ መዋቅሩን ለማጎልበት ቆርጣ ተነስታለች ያሉት የሀገሪቱ ፕሬዚዳንት በፖለቲካዊ መስክ እንዲሁም መብቶችን የሚጠብቅ የባህልና የስልጣኔ ብዙሀነትን የሚደግፍ ዴሞክራሲያዊ ዓለም ለመገንባት የሚያግዙ እርምጃዎችን ለመውሰድ የሚቻላትን ጥረት ታደርጋለች ሲሉ ተናግረዋል። ፕሬዚዳንት ፑቲን በዩክሬን ስላለው ወታደራዊ ሁኔታ በተመለከተ ሲናገሩ በዩክሬን ያለው ቀውስ እንዲባባስ አሜሪካ አሉታዊ ሚና ተጫውታለች ሲሉ የወቀሱ ሲሆን እንደ ሩሲያ ሁሉ በታይዋን ጉዳይ ከአሜሪካ ጋር መካረር ውስጥ የገባችው ቻይና በዩክሬን ለተፈጠረው ቀውስ ዋና ቀስቃሽ አሜሪካ ናት ስትል በበኩሏ ከሳለች። በሞስኮ የቻይና አምባሳደር ዣንግ ሃንዊ ረቡዕ ታትሞ ከወጣ የሩሲያ መንግስት ዜና ወኪል ጋር ባደረጉት ቃለ ምልልስ ላይ ዋሽንግተን በኔቶ የመከላከያ ህብረት ተደጋጋሚ መስፋፋት ማድረግና ዩክሬንን ከአውሮፓ ህብረት ጋር ለማስማማት ለሚፈልጉ ኃይሎች ድጋፍ በመስጠት ሩሲያን ወደ ጥግ እየገፋች ነው በማለት ወቀሳ አቅርበዋል። ይህ በእንዲህ እንዳለ ሩሲያ ከአሜሪካ ጋር ቀጥታ ጦርነት ልትጀምር እንደምትችል ዛሬ አስጠንቅቃለች። በአሜሪካ የሩሲያ አምባሳደር ሩሲያና አሜሪካ ወደ ቀጥታ ጦርነት ሊገቡ
እንደሚችሉ ያስተነቀቁ ሲሆን ደሩሲያ ቱዴይ ዘገባ ከሆነ አሜሪካ ከሩሲያ ጋር ያላትን ግንኙነት ያዘችበት መንገድ ኃላፊነት የጎደለው ለጦርነት ጥቂት ነገሮች የቀሩት ደረጃ ላይ መድረሱን መከመጫቸውን አሜሪካ ያደረጉት የሀገሪቱ ፕሬዝዳንት መናገራቸውን ዘግቧል። አሁን ላይ የሩሲያና የአሜሪካ ግንኙነት የማይገመት ደረጃ ላይ መድረሱን የሚናገሩት የሩሲያ አምባሳደር የኒውክሌር ጦርነት ሊጀምሩ እንደሚችሉ ስጋታቸውን ገልጸዋል። ሩሲያና አሜሪካ ከዚህ በፊት የደረሱባቸው ሁለት የጦር መሳሪያ ለሌላ ሀገር ያለማስታጠቅ ስምምነቶች በአሜሪካ መጣሳቸውን አምባሳደሩ በወቀሳ ያነሱ ሲሆን ሁለቱ የዓለማችን ሀያላን ሀገራት ወደ ለየለት ጦርነት እንዳያመሩ ተደጋጋሚ ስጋት ያለ ቢሆንም በቀጣይ ምን ሊፈጠር እንደሚችል እስካሁን ድረስ በይፋ የታወቀ ነገር የለም። ዩክሬን ከሩሲያ እየደረሰባት ያለውን ጥቃት ለመመከት ዘመናዊ የጦር መሳሪያዎች እየተለገሰች ሲሆን በቅርቡ እንኳን አሜሪካ 1 ቢሊዮን ዶላር ግምት ያላቸው መሳሪያዎችን ለዩክሬን መስጠቷን ይፋ ማድረጓ ይታወሳል። አሜሪካ ሩሲያ የዩክሬንን ዛፖሮዚዮ የኒውክሌር ጣቢያ መያዟ ትክክል አለመሆኑን የገለጸች ሲሆን ሩሲያ በበኩሏ የኒውክሌር ጣቢያውን የተባበሩት መንግስታት ድርጅት እንዲቆጣጠረው ምክረ ሐሳብ አቅርባለች። የሩሲያ ዩክሬን ጦርነት ከተጀመረ 174ኛ ቀኑ ያስቆጠረ ሲሆን እስካሁን ባሉት ጊዜያት ከ10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገር ጦርነቱን ተከትሎ ተሰደዋል። የሂብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የሂብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የሂብር ሬዲዮ ኦፊሻል የዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የሂብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮው ሁሉ የሂብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸርንቆይ